خير بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم ያው በመጀመሪያ ደረጃ ጾም ማለት ምን ማለት ነው ጾም ማለት አሉ ዑለማዎች በቋንቋ ደረጃ አልኢምሳክ ይሉታል መከልከል ይባላል መከልከል ሲባል ከማንኛውም ነገር በቋንቋ ደረጃ መታቀም መከልከል ጾም ይባላል ይሄ ማለት ምን ማለት ነው ሰው ራሱን ከማንኛውም ነገር ሲያግድ ለምሳሌ ሰይድና ማርያም እናታችን ማርያም ምን ትላለች ኢኒ ነዘርቱ ሊርህማን ሶማ فلن اكلم اليوم انسيا بلا وقران لا الله سبحانه وتعالى اسكمتوال يا وسوش متو سيدنا عيسى اذا بمطى ساعات لجاچون كيتا متاشيو انشي بزموت نو بالوات ساعات اني زاري علناغرم تكلكيا صومنيا نني عليه صومنيتوا مندنو علمناغر نو علناغرم اندمالت ني مكلكل كمانيوم نغر مكلكل صوم يبالال بشريعه درجه دمو صوم بلو مالتالو ከሚያስፈጥር ነገር መከልከል በተወሰነ መልኩ ቀኑን ሙሉ በተወሰነንያ ይሄ ጾም ይባላል እና ጾም ዋና የተፈለገበት ምክንያት አላህ Subhanahu Wa Ta'ala ቁርአን ላይ ሲገልጽልን ያ አዩሃ الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون الى እናንተ አማኞች ሆይ ያመናችሁ ሰዎች ሆይ በእናንተ ላይ ጾም ግዴታ ሆኖ ተደንግጓል ከናንተ በስተፊት በነበሩት ሰዎች ላይ ግዴታ እንደነበረው በእናንተም ላይ ግዴታ ሆኗል ግን የሚፈልገው ምንድነው ለዓለኩም ተተቁን አላህን ልትፈሩ ዘንዳ አሁን ከጾም የሚፈልገው ከመራብ ከመጠማት ብቻ ሳይሆን ሰው ምን ሊለው አላህን ሊፈራ ወደ አላህ ሊቀርብ ወደ አላህ ቅርብ ሰው ሊሆንበት ነው የሚፈልገው ለዚህ ነው ዑለማዎች ጾም ሲባል በሶስት ይከፍሉታል በሶስት አይነት ጾም ይከፍሉታል ራሱን ጾም ማለት ነው ተራ ሰዎች የሚጾሙት ጾም ጾም አለ ይላሉ በጣም ምርጥ ሰዎች የሚጾሙት ጾም አለ የምርጥ ምርጥ ሰዎች ደግሞ የሚጾሙት ጾም አለ ይላሉ የተራ ሰዎች ጾም ምን አይነት ጾም ነው ከመብላት ከመጠጣት እንደዚህ በግልጽ ከተከለከሉ ነገሮች ራሱን የተመከልከል ብቻ የሚያደርግ ሰው ይሄ የተራ ሰዎች ጾም ነው ይላሉ ረሱላችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው ይላሉ ስንት ጾመኞች አሉ ከጾማቸው ራህብና ጥማትን እንጂ የማያተርፉ ሰዎች አሉ ብለው ይላሉ ጾማዋል ግን ከጾሙ የሚፈልገው ቅድም እንደተባለው ተቅዋ አላህን መፍራት ያላህ ፍራቻ የሚባለው ነገር በህይወታቸው ላይ ስለላመጡበት ስለማያተርፉበት የጎደላቸው ነገር ስላለ ይሄ የተራ ሰዎች ጾም ይባላል የምርጥ ሰዎች ጾም ደሞ አላሉ የምርጥ ሰዎች ጾም ብሎ ማለት አሉ ሙሉ አካላቸውን ሰውነታቸውን አይናቸውን ምላሳቸውን እግራቸውን ብልታቸውን አጠቃላይ ሰውነታቸውን ጠብቀው ሲያበቁ እሱም እንዲጾም የሚያደርጉን ሆዳቸው ብቻ ሳይሆን ሆዳቸው ብቻ ሳይሆን ልክ እንደዚህ ውስጥ አካላቸው ጭምር እንዲራብ እንዲጾም ከመጥፎ ነገር የማያዩ መጥፎ ነገር እንዳይናገሩ ልክ እንደዚሁ ደግሞ መጥፎ ነገር እንዳይሰሙ የሆነ ጊዜ ጾማቸው ያምራል ለዚህ ነው ረሱላችን ሰለላሁ ዐለይሂ ወሰለም በሐዲስ ኸምሱን ይፈጥርና الصائم አሉ አምስት ነገሮች አሉ እነዚህ አምስት ነገሮች ጾመኛውን ጾሙን ያበላሹበታል አይ አጅሩን ይቀንሱበታል ወይም ያጠፉበታል አሉ አንደኛው ምንድነው አሉ ሐሜት ነው አሉ ሁለተኛው ውሸት ነው አሉ ወሰውየው መዋሸት ሶስተኛ ወሬን ማዳረስ በሰው ማከል ጥላቻ የሚፈጥር ሰው ከአንድ ሰው ወሬ ያነሳ ሌላን ሰው እገሌ እንዲያለህኮ እገሌ እንዲያለ ይያለ በሰዎች ማከል የሚያጣላ ሰው ይህ ሰው ጾሙ ተበላሽቷል አሉ አራተኛ ልክ እንደዚሁ አልየሚኒል ካዲባሉ የውሸት የሆነ መሐላ አሉ ሰውየው በውሸት ሚምል ከሆነ ይህ ሰው ጾሙ ተበላሽቷል አሉ ሌላኛው ደግሞ በስሜት መመልከት አሉ በስሜት አንድን ሴት የማትፈቀድለትን ሴት በስሜት በፍላጎት በሐራም ፈልጎ ሰው ከተመለከተ ጾሙ ተበላሽቷል ያ ማለት ምን ማለት ነው አይ የጾሙን አጅር አያገኝም ስለዚህ ከጾም የሚፈልገው ምንድነው አላህን ፍራቻ ስለዚህ ሰው ያን አላህን ፍራቻ ማያገኝበት ጾም ከሆነ ይሄ ጾሙ ረሃብን እንጂ ሌላ ነገር አያተርፍበትም ብለውናል ሌላው ሶስተኛ ጾም እንግዲህ የምርጥ ምርጥ ጾሞች ብለው ይሉታል ይሄ ያው ብዙ ሰው የሚከብደው ነው እሱ ምንድነው ሐሳብህን ንጹህ ማድረግ ለሰዎች ስነ ልቦናህን ያማረ በሰው ላይ ምንም አይነት መጥፎ ጥርጣሬ እንዳይኖርብህ ያረክ ጊዜ ለሰው ጥሩ ነገር ያሰብ ጊዜ ይሄ የምርጥ ምርጦች ጾም ነው ይላል ስለዚህ ከጾም የሚፈልገው
ምንድነው አላህን መፍራት ወደ አላህ መቃረብ ለክ እንደዚሁ ደግሞ የሰዎችን ረሃብ ማየት እንጂ ዋና የተፈለገበት ነገር አላህ ለዓለኩም ተተቁም ጾም ጾማችሁ በጾማችሁ የሚፈለገው እኔን ልትፈሩኝ ዘንዳ ፍራቻችሁ ሊጨምር ዘንዳ ይላል። ስለዚህ ከጾም የሚፈለገው ይህ ነው ማለት ነው። ያው ጾም ለሁለት ነው የሚከፈለው። በአንኝነት ደረጃ ግዴታ የሆነ ጾም አለ እና ሱና በትርፍነት የሚጾም ጾም አለ። ግዴታዎቹን ያው እነዚህ ትርፍ የሆኑ ጾሞች ግዴታዎቹ ላይ ለሚመጡብን ነገሮች የማሟያ እንደ ማሟያ የሚሆኑም ጾሞች አሉ። ሌላ የራሳቸውን የቻለ በራሳቸው ታሪክ ላይ ደግሞ የቆሙ ሱና ጾሞች አሉ ማለት ነው። ይሄ ግዴታ የሆነ ጾም የረመዳን ጾም ነው። ሁላችንም እንደምናውቀው በአመት በረመዳን በ9ኛው በአረብኛ አቆጣጠር 9ኛው ወር ላይ የሚመጣ የረመዳን ወር ጾም ግዴታ ነው። ረሱላችን ሰለላሁ ዐለይሂ ወሰለም ላይ በ2ኛው አመተ ሂጅራ ወደ መዲና ከተሰደዱ 2ኛ አመት ላይ በእያንዳንዱ ሰው ላይ ግዴታ የሆነ ጾም ነው። ግዴታ ማን ላይ ነው የሚሆነው ከተባለ ያው ማንኛውም ለአቅመ አዳም የደረሰ ሰው ከወንድም ይሁን ከሴት አቅመ አዳም ደርሶ ሲያበቁ ጤና ልክ እንደዚሁ ደግሞ ማለት ነው ከወር አበባ ሴት ልጆች ከወር አበባ ወይም ደግሞ ከወሊድ ንፋስ የጠሩ በሆኑበት ሐለት ላይ ልክ እንደዚሁ ደግሞ ሰው አቅሉ ካለ ጤነኛ የሆነ ጊዜ በሱ ላይ ያው ግዴታ የሆኑ ጾሞች እነዚህ ግዴታ የሆነባቸዋል ማለት ነው። የረመዳን ጾም ግዴታ ይሆናል። ያው ቅድም እንዳብራራው ነው። ሌላው ሱና ጾም ነው። ሱና ጾም በሱናነት ማለት ብንጾማቸው አላህ ዘንድ ደረጃ ከፍ የሚያደርጉ ባንጾማቸው ደግሞ ወንጀል የማይነካን ነው። ፈርድ ሲባል ግን ግዴታ የሆነ ጾም ሲባል ግን አንድ ሰው ካልጾመው የሚጠየቅበት ለምን አልጾምክም ተብሎ አላህ ፊት የሚጠየቅበት ጾም ያ ምን ይባላል? ፈርድ ግዴታ የሆነ ጾም እያንዳንዱ መጾም ያለበት ነው። በመጾሙ አጅር ያገኛል፣ ባለመጾሙ ደግሞ ይቀጣበታል ለምን አልጾምክም ይባላል። ሱና ጾም ደግሞ በመጾም ይሄን ያህል ደረጃ ይህን ያህል አጅር ይሰጣል ይባላል። ማለት ደረጃ ትርፍ ይሄን ያህል አለ፣ ባለመጾምህ ግን የሚነካ ወንጀል ወይም ደግሞ ለምን አልጾምክም ተብሎ የማይጠየቅበት ነው። ፈርዱ ቅድም እንዳልነው ነው፣ ረመዳን ጾም ነው ግዴታ የሆነው። ከዛ ውጭ ያሉት ሱና ጾሞች እንግዲህ አመትን ጠብቆ የሚመጡ አሉ፣ ወራትን ጠብቆ የሚመጡ አሉ፣ ሳምንትን ጠብቆ የሚመጡ አሉ ማለት ነው። በእንዲህ አይነት ሁኔታ አለ። አመትን ጠብቆ የሚመጡ ጾሞች ሱና የሆኑ ጾም የአረፋ ጾም ልክ እንደዚሁ ሰዎች ሀጅ ላይ ሀጅ ሂደው እዛ 9ኛው ቀን ላይ አረፋ በሚቆሙ ሰዓት እዚህ እኛ ደግሞ ማለት ነው እንድንጾም ሱና ይሆናል። ሌላው ደግሞ የሙሐረም 10ኛው የሚጾመው ጾም ነው። ልክ እንደዚሁ እሱም ደግሞ አመቱን ጠብቆ የሚመጣ ሱና ጾም ነው። ሌሎችም ሱና ጾሞች አሉ፣ አመትን ጠብቀው የሚመጡ ጠንከር ያሉና ያው ሐዲስ የመጣባቸው ጠንካራ ሐዲስ የመጣባቸው አሉ። በእንዲህ አይነት ሁኔታ አመታዊ በአመት ተደጋግሞ የሚመጡ እነዚህ ጾሞች አሉ። ሌላው ሱና ጾሞች ማለት ነው። በወርን ተከትሎ የሚመጡ ጾሞች ሱና ጾሞች አያመል ቢድ ይባላሉ። ልክ እንደዚሁ ቅድም ከአመታዊ ሱና ጾሞች ውስጥ አንዱ ደግሞ ሸዋል ነው። የረሳ ረመዳንን አሁን እንጾማለን ግዴታ የሆነን ጾም። ከዛ ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ በሐዲሳቸው ላይ መን ሷመ ረመዳን ثم اتبع ستة من شوال كأنه صام الدهر كله አሉ። ረመዳንን ጾሙ አሉ ልክ እንደዚሁ ስድስቱን ሸዋል ያስከተለ ማለት አሁን ዒድ አለ። ከዒዱ ቀን ቀጥሎ ባለው ወራት ምን ይባላል? ሸዋል የሸዋል ወር ይባላል። እዛ ወር ውስጥ 6 ቀን ደግሞ አከታትሎ የጾመ ሰው አመቱን ሙሉ እንደ ጾመ ነው ብለው ረሱላችን ሰለላሁ ዐለይሂ ወሰለም ተናግረዋል። ያው ረመዳን 30 ቀን ነው። 30 ሲባዛ በ10 300 ነው። 60 ቀናቶች ይቀሩናል። 60 ቀናቶች በእነዚህ 6 ቀኖች ስንጾም 6 ጊዜ 10 ማ 60 ይመጣል። ስለዚህ አመቱን ሙሉ እንደ ጾመ ይቆጠርለታል፣ ያሟላለታል የተባለው ያ ነው ማለት ነው። የአረፋ ቀን ደግሞ ሰውየው ወንጀሉን ያስምርለታል፣ የአመት ወንጀሉን ያስምርለታል ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። ልክ እንደዚሁ ሙሐረም 10ኛው ቀን ላይ እንጾመዋለን ማለት ነው። በየወሩ የሚመጣው ጾም አያመል ቢድ ይባላል። አያመል ቢድ ወይም አያመ ሱድ በማለት ዑለማዎች ይናገራሉ። አያመል ቢድ ብሎ ማለት እነዚህ ጨረቃ ማለት ነው የሚያበሩበት
ጊዜያት ነው 13ኛው 14ኛው 15ኛው ቀን ወር በገባ በጨረቃ አቆጣጠር 13ኛው 14ኛው እና 15ኛው ቀን ላይ ረሱላችን ሰለላሁ ዐለይሂ ወሰለም እንድንጾም አዘውናል። ሰይድና አቡ ሁረይራ ረዲየላሁ ዐንሁ ረሱላችን ሰለላሁ ዐለይሂ ወሰለም በሶስት ነገር አደራ ብለውኛል አሉ። ከዛ ውስጥ ምንድነው በየወሩ 3 ቀን እንድትጾም አሉት። በየወሩ 3 ቀን እንድትጾም ያሉት የትኛው ነው? ይሄ አያመል ቢዶችን ነው። 13 14 15ኛው ቀን እንድንጾም ይፈልጋል ማለት ነው። በሱናነት በግዴታነት ሳይሆን ሰው በፍላጎቱ እነዚህን ቀናቶች እንድንጾም። ሌሎች ዑለማዎችም ደግሞ ያሉት አለ አያመ ሱድ የሚባል አለ። አያመ ሱድ ያው ጨረቃ ብዙ ጊዜ የሚጠፋበት ወይም የሚጨልምበት 27 28 29 ወይም ደግሞ 28 29 30 ወር አንዳንዴ 29 ይሆናል በጨረቃ አቆጣጠር ወይም 30 ይሆናል። በዛ የተነሳ አያመ ሱድ ይባላል። እነዚህንም ቀናቶች እንድንጾም ይፈልጋል። ሌላው ደግሞ በሳምንት የሚመጣ አለ። በየሳምንቱ ረሱላችን ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ቀን ይጾሙ ነበር። ለምንድን ነው የምትጾሙት ሲባል ዳሊከ የውሙ ውሊቱ ፊህ አሉ። እኔ የተወለድኩበት ቀን ነው ብለው ረሱላችን ሰለላሁ ዐለይሂ ወሰለም ይጾሙ ነበር። ሌላው ኸሚስ ቀን ነው። ሰኞና ኸሚስ መጾም ልክ እንደዚሁ በየሳምንቱ ሱና ነው። ሰው እያንዳንዱ ሰው ስራው የሳምንቱ ስራ ኸሚስ ቀን ይወጣል። በዚህ የተነሳ እኔ ሂሳቡ ይታይ የሳምንታዊ ሂሳብ የሚታየው ኸሚስ ቀን ነው። ስለዚህ ጾመኛ ሁኜ ስራዬ እንዲታይልኝ እፈልጋለሁ ይሉ ነበር ረሱላችን ሰለላሁ ዐለይሂ ወሰለም። በዚህ የተነሳ በየሳምንቱ ሰኞና ሐሙስ ልክ እንደዚሁ ደግሞ በየወሩ 13 14 15 ወይም አያመል ቢድ የሚባለው አሊያም ደግሞ በወር ውስጥ ሰውየው ከቻለ አያመ ሱድ የሚባለው 27 28 29ኛ በጨረቃ አቆጣጠር ወይም 28 29 30ኛ የጨረቃ አቆጣጠር ነው። አመታዊ ደግሞ ቅድም እንዳለው በእንዲህ አይነት ሁኔታ ሱና ጾሞችን መጾም የተወደደና አላህ ዘንድ የሚያቀርቡ ናቸው ማለት ነው። ያው ረመዳን እንደተባለው ወሩ ስሙ ሚን ረመል ረመድ የተያዘ ነው። ረመድ ብሎ ማለት ምን ማለት ነው? በጣም በረሃ ላይ ቃጠሎ በጣም ሰዎች በረሃ ላይ ግመሎች በሚቀመጡ ሰዓት ፀሐይ አቃጥሏቸው ደንግጠው የሚነሱበት ሰዓት በዛ የተሰየመ ነው ረመዳን ወሩ ያጋጣሚ በሚሰየም ሰዓት። ከረመዳን ያው ወር ቅድስነቱ ቅድም እንዳልነው የተከበረ የሆነው አላህ ሱብሃነሁ አንደኛ ቁርአን የወረደበት ወር ነው። ረመዳን ራሱ ሻህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን አለ አላህ ሱብሃነሁ ወተዓላ። ይህ የረመዳን ወር እኮ ቁርአንን ያወረድንበት ወር ነው ተብሎ ይባላል። ሌላው ረመዳን ሰዎች የሚተዛዘኑበት ወር ነው አንዱ ለአንዱ። ብዙ ጊዜ አብዛኛው ኢትዮጵያ ላይ ብንመለከት እያንዳንዱ ሰው አብዛኛው ነጋዴ ወይም ደግሞ ገንዘብ ያለው ሰው ካለው ንብረቱ ላይ 2.5 ማለት ነው። አንድ ሰው ለምሳሌ በትንሹ 40 ሚሊዮን ብር ቢኖረው 1 ሚሊዮን ብር በሱ ላይ ግዴታ የሚሆንበት ከ40 ሚሊዮኑ 1 ሚሊዮኑን ለምስኪን እንዲሰጥ የሚታዘዝበት ወር ነው። እያንዳንዱ ሰው መስጠት ያለበት 2.5 ግዴታ ነው። ከዛም በኋላ ደግሞ ልክ እንደዚሁ ረመዳኑ ላይ ራሱ ምን አለ ያው የመጨረሻ ሰው ጾሙን በሚጾም ሰዓት ጾም ላይ ለሚያጎድላቸው ጉድለቶች ዘካተል ፊጥር የሚባል አለ። ግዴታ ሰውየው ዘካ ጾሙን እንደው በመሐከል ገብቶ ያበላሹበት ጥቃቅን ነገሮች የሚያጠራበት እሱም በግዴታነት መልክ ዘካ የሚያደርግበት ነገር አለ። ራሱን የሚያጠራበት ጾሙን የሚያጠራበት ወደ አላህ የሚቃረብበት ግዴታ ተደርጓል። ያ ሁሉም ሙስሊም ላይ ነው። የቻለ ሰው የ24 ሰዓት ቀለብ ያለው አንድ ሙስሊም 24 ሰዓት ቀለብ ካለው ከዛ በላይ የተረፈ ገንዘብ ካለው ደሃውም ለማኙም ለሌላ ለማኝ ምስኪኑም ለሌላ ምስኪን እንዲሰጥ ግዴታ ተደርጎበታል። 2 ኪሎ ከግማሽ ያህል ማለት ነው። 2 ኪሎ ከግማሽ ከምግብ ከስንዴም ሊሆን ይችላል፣ ከገብስ ሊሆን ይችላል፣ ከሩዝ ሊሆን ይችላል፣ ከገንዘብ። በአሁን ሰዓት ደግሞ በገንዘብ ይተመንና ብዙ ዑለማዎች በገንዘብ ተምነውት ያንን ለሌላው ምጽዋት የምንማርበት ነው። ሰው ከራሱ አልፎ ለሌላው የሚጸውትበት ልክ እንደዚሁ ደግሞ ራሱ ብቻ በልቶ ሳይሆን ከረሃብ የሚፈለገው አንዱ ከጾሙ ምንድን ነው አሉ መራብ ነው አሉ መራብ ነው። ሰው ረሃብ በያዘው ሰዓት ሆዱ ባዶ በሆነ ሰዓት አእምሮ ክፍት ይሆናል።
በዚያ የተነሳ ወደ አላህ ለመቅረብ ቅርብ ይሆናል አሉ። በዚህ የተነሳ ሰው ብዙ ጊዜ ረመዳንን የምግብ ረመዳን ያስመስለዋል። ይሄ አይደለም። እንደውም ከረመዳን የሚፈለገው መራብ ነው አሉ። ሰውየው ሲበላ ከምግቡ እንዲቀንስ ቀንሶ ሲያበቃ የዳሃዎችን ሰው ሚራብ ሰው ምን ያህል ረሃብ ላይ ረሃብ ምን ያህል ከባድ መሆኑን እንዲማርበት አንዱ የሚፈለግበት ነገር ነው። ያው ረመዳንን ለሶስት ይከፍሉታል። ከረሱላችን ሰለላሁ ዐለይሂ ወሰለም የመጣ ሐዲስ አለ። አወሉሁ ረህማ ይላሉ። የመጀመሪያው 10 30 ቀኖች ለ10 ይከፍሉ 10 10 ይከፍሏቸውና አወሉሁ ረህማ የመጀመሪያው 10 ቀኖች ረህመት ያአላህ እዝነት ሰዎች ባሮችን አላህ ሱብሃነሁ ወተዓላ ባሮችን በእዝነት መልክ የሚያይበት ጊዜ ነው። በአገራችን በቅርቡ ብንመለከት እንኳን ከረመዳን ከመግባቱ በፊት ፀሐዩ ጭንቀቱ ሰውን ጠቦት ነበር። ለካስ ረመዳን እንደገባ ዝናቡ ረህመቱ መምጣት ጀመረ። ያ ራሱ የአላህ የእዝነት መልክ ሰዎች ተጨንቀው በየገጠሩ ዱዓ ያረጉ ነበር ዝናብ ጠፋ ተብሎ። ለከ ረመዳን ገባ ረህመቱንም አላህ Subhanahu Wa Ta'ala አሳየን። የረመዳን ያው የመጀመሪያው ረመዳን 10 ቀናቶች የእዝነት የአላህ ለባሮቹ የሚያዝንበት ነው አሉ። አወሉሁ ረህማ የሰው ሲታዘንለት ምንድነው የሚያስፈልገው? ያጠፋው ጥፋቶች አሉ፣ ችግሮች አሉ። እነዛ ደግሞ በሁለተኛው 10 10ሩን አሳምሩ የጾመ ጊዜ በሁለተኛው 10ሮች ደግሞ መግፊራ ነው አሉ። ሰው ይቅር የሚባልበት በቃ አንተ ለጥፋትህ ከዚህ በኋላ ተጠንቀቅ፣ አሁን ያጠፋው ነገር ይቅር የሚባልበት ያ ሁለተኛው 10 መግፊራ ነው፣ ሰዎች ይቅር የሚባሉበት ነው አሉ። አኺሩሃ የመጨረሻው ኢጥቅ ሰዎች ከእሳት ነፃ የሚባሉበት ማለት ነፃነት የሚሰጥ ከዚህ በኋላ ሰው መቼም ሁላችን የሰው ልጅ ሲባል ማሱሚል ኢንሳን የሰው ልጅ አልተባለ ሚራሳል የተፈጠረበትን ዓላማ ራሺ ነው። በዚህ የተነሳ አረብኛ ኢንሳን ማለት የሰው ልጅ ማለት ዋናው ቃሉ ሲወሰድ ነስ የከሚለው ቃል የተወሰደ ራሺ ከሚለው የተወሰደ የሰው ልጅ በባህሪው ይራሳል። ዛሬ ጠንካራ ይሆናል፣ ነገ ራሱ ደግሞ ያጠፋል ይሳሳታል። በተሳሳተ ሰዓት ደግሞ ሰው ራሱን ለእሳት እያዘጋጀ ነው፣ ራሱን ወደ አላህ ረህመት ሳይሆን ወደ ቅጣቱ እያቀረበ ነው። ስለዚህ በዚህ በረመዳን ያ ከዛ ቅጣቱ ርቆ የአላህን ረህመት አግኝቶ ወደ ጀነት ወይም ደግሞ አላህ ሱብሃነሁ ወተዓላ ለባሮቹ ጀነት የተባለችዋን ያቺን የአይን ማረፊያ የሆነችዋን አረንጓዴ ጀነት ማለት ምን ማለት ነው? የአትክልት ቦታ ማለት ነው። ያማረ ብዙ ጊዜ አትክልት ቦታ አረንጓዴ ነገር ያምራል። በዛ የተነሳ ነገም አላህ ዘንድ የሚሰጠን አገር ምርጡ አገር ጀነት ትባላለች። ከእሳት ወጥቶ ወይም ከእሳት ነፃ ተብሎ ለጀነት የሚታጭበት 10 ቀናቶች ነው። ግን ይሄ ሁላ የሚሆነው መቼ ነው? ጾሙን እንደሚፈለገው ሰው የጾመ ጊዜ ነው ማለት ነው። በረመዳን እንግዲህ ያንዳንዳችን ያጠቃላይ መላው ሙስሊም ማህበረሰብ በአለም ላይ ያለን እንኳን ለዒድ አልፊጥር በዓል አደረሳችሁላለሁ። ኩሉ አም ወአንቱም ቢኸይር ቢሄ ይላሉ።